ቫይረስ መልቲፕሊኬሽን ቫይረስ እንዴት ነው የሚባዛው? Much of our knowledge about how viruses are reproduced comes from work on bacteriophage. አብዛኛው የቫይረስ ዕውቀታችን ቫይረስ እንዴት ሪፕሮዲዩስድ እንደሚሆን ያወቅነው ከባክቴሪዮፌጅ የመጣ ነው። ምክንያቱም ባክቴሪዮፌጅ ስለተጠና ማለት ነው። ዋን ባክቴሪዮፌጅ ያው ባክቴሪዮፌጅ ምን እንደሆነ አይተናል። ባክቴሪያን የሚያጠቃ ቫይረስ እንደሆነ አይተናል። One bacteriophage in particular called T4 has been studied more than any other. አንድ ከባክቴሪዮፌጅም T4 የሚባለው አይነት ነው ብዙ ጊዜ ሊጠና የቻለው እና its reproductive cycle is shown እዚህ ጋር እናያለን የባክቴሪዮፌጅን reproductive cycle ባክቴሪያው አለ መጀመሪያ ከዛ ቫይረሱ መጥቶ መጀመሪያ ምንድነው ባክቴሪያው ላይ አታች ያደርጋል ማለት ነው አታኪንግ ቫይረስ ወይንም ባክቴሪዮፌጁ መጥቶ አታች ቱ ዘ ሆስት ሴል ወሉ ላይ አታች ያደርጋል እዚህ ሴሉ ላይ እንደምናየው ከዛ በኋላ ዘ ሰከንድ ስቴፕ ምንድነው ቫይረስ ኢንጀክትስ ኢትስ ዲኤንኤ ኢንቱ ባክቴሪያ አታች ካረገ በኋላ ውስጥ ያለው አንድ ዲኤንኤ ይለቃል ወደ ባክቴሪያው ውስጥ እዚህ እንደምናየው ዲኤንኤዋን ለቀቀ ዲኤንኤው ባክቴሪያ ውስጥ ገባ ከዛ ሶስተኛው ስቴፕ ቫይረስ ዲኤንኤ ኮንትሮልስ ፕሮዳክሽን ኦፍ ሞር ቫይረስ ዲኤንኤ ኤንድ ፕሮቲን ኮድስ ይሄ የገባው ቫይረስ ዲኤንኤ ሞር ቫይረስ ዲኤንኤዎች ራሱን የሚመስሉ ዲኤንኤዎች እንዲመረቱ ያደርጋል እንዲሁም ኮቶች ቫይረስ ኮት ፕሮቲን ኮት እንደማለት ነው እንዲመረቱ ያደርጋል በዚህ ጊዜ የባክቴሪያል ክሮሞዞም ነበረው ባክቴሪያው ክሮሞዞም ነበረው ያ ክሮሞዞም ምን ይሆናል ስዊችድ ኦፍ ይሆናል ወይንም ዲስትሮይድ ይጠፋል ወይ ስራውን ያቆማል ወይ ይጠፋል ከዛ በኋላ አራተኛው ስቴፕ ዲኤንኤ ኤንድ ፕሮቲን ኮድስ assembled into new virus particles እዚህ ተለያይተው የነበሩት ዲኤንኤ እንዲሁም ፕሮቲን ኮድ ምን ይሆናሉ አንድ ላይ assembled ይሆናሉ assembled ሆነው አዳዲስ የቫይረስ ፓርቲክል ይፈጠራል ከዛ እነዛ ቫይረስ ፓርቲክሎች ምን ያደርጋሉ host cell bursts open releasing new virus particles burst ይሆናል ወይንም ይቀደዳል ይፈነዳል host ሴሉ በጥሰው ይወጡታል እና this type of life cycle is called a lytic cycle ይሄኛው አይነት የላይፍ ሳይክል ላይቲክ ሳይክል ነው ላይቲክ የተባለበት ምክንያት rupture ወይንም ላይሲስ ስላለ ነው በጥሶ መውጣት እዚህ ጋር ያለው ነገር ቀደው ነው የሚወጡት ሴሉን በጥሰው ቀደው ነው የሚወጡት ሴሉ ከዛ በኋላ ይጠፋል ወይንም ይሞታል ማለት ነው From research on bacteriophages, we know that this is not the only type of reproductive cycle in viruses. ከባክቴሪዮፌጅ ጥናት የተረዱት ነገር ሰዎች ምንድነው ይሄ ብቻ አይደለም የሪፕሮዳክቲቭ ሳይክል የባክቴሪዮፌጅ እና ሌላ ምን አለ sometimes instead of causing the cell to burst and release the viruses all at once a few at a time are released by exocytosis through the plasma membrane እንደዚህ በጥሶ ከመውጣት ይልቅ አሁን እዚህ ጋር ቫይረሶች ውስጥ ይፈጠራሉ በጥሶ ሲወጡ ሁሉም እዚህ ውስጥ ያሉ ቫይረሶች ለቀው ይወጣሉ በአንዴ ሴሉ ይፈነዳል መፈንዳት ብቻ ሳይሆን ሌላም ስታይል አለ ሌላው ስታይል ደግሞ ምንድነው ሴል ወሉ እንዳለ በኤግዞሳይቶሲስ ማለት ማቴሪያል ሴልን ለቀው የሚወጡበት ስታይል ነው ኤግዞሳይቶሲስ ይባላል በዛ መሰረት ቫይረሱ ተራ በተራ አንዱ ቫይረስ ኤግዞሳይቶሲስ ይወጣል ሲወጣ ሴሉ ይከፈትና ይዘጋል ኤግዞሳይቶሲስ በሚካሄድበት ጊዜ በዛ አይነት መንገድ ሪሊዝድ የሚሆኑበት ጊዜ አለ በዚህ ጊዜ ሴሉ ምን አይሆንም አይፈነዳም ማቴሪያል ከውስጥ ሲወጣ እንደሚከፈተው ይከፈታል ከዛ ይዘጋል ከዛ ተራ በተራ ይሄ አይነቱ ደግሞ ምን ይባላል ክሮኒክ ሪሊዝ ሳይክል ይባላል ወይንም ኦንጎይንግ ክሮኒክ የተባለበት ምክንያት ኦንጎይንግ ሁሉ ጊዜ ወይንም የለመደ ነው ሁሉ ጊዜ የሚለቀቅ አይነት ነው በየጊዜው ይለቀቃል እንጂ በአንዴ ፈንድቶ ሴሉን አያጠፋው እንደዚህ አይነት ተራ በተራ በቃ በየጊዜው የሚቀጥል ነው ቫይረስ ይመረታል ይለቀቃል ተራ በተራ ይመረታል ይለቀቃል ይሄ ክሮኒክ ሪሊዝ ሳይክል ይባላል in other cycles the virus's DNA becomes incorporated into the DNA of the host cell በሌላ ሳይክል ደግሞ የቫይረስ ዲኤንኤ ይመጣና ከሆስት ሴል ዲኤንኤ ጋር ራሱን ያገናኛል ከዛ
each time the cell divides the DNA is replicated ያው ሴል ዲቫይድ ያደርጋል ሴል ዲቪዥን ይካሄዳል ሴል ዲቫይድ ሲያደርግ ሁሉ ጊዜ ኮፒ ይፈጠራል የዛ ሴል ኮፒ ወይንም የዛ ዲኤንኤ ኮፒ በየጊዜው ዲኤንኤው ሪፕሊኬት ያደርጋል ስለዚህ each daughter cell gets a copy of the cell's DNA ስለዚህ እያንዳንዱ ዳውተር ሴል ወይንም የተፈጠረው ሴል የዲኤንኤውን የሴል ዲኤንኤውን ኮፒ ይወስዳል ማለት ነውና which now includes the virus DNA በዚህኛው ያው ቫይረሱም ስላለበት አሁን ኮፒ ሲደረግ ቫይረሱም ጭምር ነው ኮፒ የሚደረገው so this can continue for many generations until some factor in the environment triggers the virus DNA to start producing virus proteins ይሄ ምን ይሆናል ይቀጥላል ለተወሰኑ ጊዜያት ኮፒ እየተደረገ ቫይረስ ዲኤንኤ ኮፒ እየተደረገ ከሴል ዲኤንኤ ጋር ይቀጥላል እስከመች ድረስ ቫይረስ ዲኤንኤ ፕሮቲን ቫይረስ ፕሮቲኖችን ማምረት እስኪጀምር ድረስ ከዛ then whole virus are assembled which then leave the cell either by causing cell lysis or splitting or by chronic ongoing exocytosis from plasma membrane ከዛ ቫይረስ ፕሮቲን ሲመረት ቫይረስ ፕሮቲን ምንድነው ኮቱ ነው ያ ማለት ዲኤንኤውን የሚሸፍን ኮት ያ ዲኤንኤውን የሚሸፍን ኮት ሲመረት ምን ይሆናል በቃ ቫይረሱ ሙሉ ሆኗል ለቆ ይወጣል ከሁለቱ በአንዱ መንገድ በሴል ላይሲስ ሊሆን ይችላል ያ ማለት ሴሉን አፈንድቶ ራፕቸር አድርጎ ስፕሊት አድርጎ ሊሆን ይችላል ወይንም በክሮኒክ መንገድ ሊሆን ይችላል ኦንጎይንግ ሁሉ ጊዜ ተራ በተራ እየለቀቀ በኦንጎይንግ ኤግዞሳይቶሲስ ሊሆን ይችላል እንደዚህ አይነት ላይፍ ሳይክል ላይዞጀኒክ ሳይክል ይባላል በእንደዚህ አይነት መንገድ የሚካሄድ ላይፍ ሳይክል ላይዞጀኒክ ይባላል እና የተለያዩ አይነቶች አሉ መጀመሪያ ቪሪያን አለ እዚህ ጋር ወይንም ቫይረስ ፓርቲክሉ አለ ከዛ ኢንፌክሽን አለ ከዛ ሆስት ሴል ውስጥ ይገባል ቫይረስ ፓርቲክሉ ሆስት ሴል ውስጥ ከገባ በኋላ በሁለት አይነት መንገድ ነው ማለት ነው ዲዚዝ ኦፍ ሆስት ሴል ሊሆን ይችላል ወይንም ጄኔቲክ ኦልተሬሽን ኦፍ ሆስት ሴል ጄኔቲክ ኦልተሬሽን ያለው እዚህ ጋር ላይዞጀኒኩ ምን ያደርጋል ከዲኤንኤው ጋር ካለው ዲኤንኤ ጋር መጀመሪያ ካለው ዲኤንኤ ጋር መልቲፕላይ ሲሆን ወይንም ሴሉ ዲቫይስ ሲያደርግ ቫይረስ ዲኤንኤውም ከሱ ጋር ምን ያደርጋል ሪፕሊኬት ይሆናል ሪፕሊኬት እያለገ ይቆይና ቫይረስ ፕሮቲኖችን ሲያመርት ያ ፕሮቲን ከቫይረስ ዲኤንኤው ጋር ምን ያደርጋል አሰምብል ይሆንና ለቆ ይወጣል ላይዞጀኒክ ሳይክሉ ለቆ ሲወጣ ላይዞጀኒክ ለቆ ሲወጣ ከሁለቱ በአንዱ በላይሲስ ሊሆን ይችላል በክሮኒክ ሜተድ ሊሆን ይችላል እሺ ዲዚዝ ኦፍ ሆስት ሴል ሲሆን ፕሮዳክቲቭ ኢንፌክሽን ወይንም ሞር ቫይረስ ፕሮዲዩስድ ወደ ሆስት ሴል ከገባ በኋላ ሞር ቫይረስ ይመረታል ከዛ ከተመረተ በኋላ ወደዚህኛው ሲመጣ ላይሲስ ኦፍ ሴልስ ሪሊዝ ኦፍ ቪሪያንስ አሁን በላይሲስ መልክ ሊሆን ይችላል ሪሊዝ የሚሆነው ሞር ቫይረስ ሲመረት ወይንም ሪሊዝ ኦፍ ቪሪያንስ ነን ላይሲስ ኦፍ ሴልስ ያለ ነን ላይሲስ ሳይፈነዳ ኦንጎይንግ ወይንም በክሮኒክ መንገድ ሊሆን ይችላል ሪሊዝ የሚደረገው እዚህ ጋር በላይሲስ ሲሆን ሆስት ሴል ምን ይሆናል ይሞታል ዳይ ራፕቸር ይቀደዳል ይፈነዳል በርስት ስለሚያረክ ሴሉ ይፈነዳል ይቀደዳል በኦንጎይንግ ወይንም በክሮኒክ በሚሆንበት ጊዜ ሆስት ሴል መልቲፕላይስ ኮንቲኒየስ ሊኬጅ ኦፍ ቫሪያንስ አያችሁ ኮንቲኒየስ ሊኬጅ ኦፍ ቫሪያንስ ነው ያለው ሁሉ ጊዜ ኦንጎይንግ ነው ስሙ ራሱ ቀጣይነት ያለው ተራ በተራ ቫይረሱ እየወጣ ነው የሚሄደው ይሄ ክሮኒክ ነው ይሄኛው ፓርት ላይቲክ ሳይክል ነው የሚያሳየው ይሄኛው ፓርት ደግሞ ክሮኒክ ወይንም ኦንጎይንግ ሪሊዝ ነው ይሄኛው ደግሞ ጄኔቲክ ኦልተሬሽን ያለበት ላይዞጀኒክ ነው ጄኔቲክ ኦልተሬሽን ላይ ላተንት ስቴት ላይ ኒውክሊክ አሲድ ኦፍ ቫይረስ ቢካምስ ፓርት ኦፍ ዘ ሆስት ሴል ዲኤንኤ ይሄ ቫይረሱ የሆስት ሴል ፓርት ይሆናል የሆስት ሴል ዲኤንኤ የዲኤንኤ ፓርት ይሆንና ዲኤንኤ መልቲፕላይ ሲሆን ይሄ ቫይረስ ዲኤንኤም መልቲፕላይድ ይሆናል ሪፕሊኬት ይሆናል ከዛ ሆስት ሴል is often modified and continues to multiply ሆስት ሴሉ ምን መሆን ይጀምራል ሞዲፋይድ የሆነ እየተቀየረ በጊዜ ሂደት እየተቀየረ ወደ ቫይረስ እየተቀየረ መልቲፕላይ መሆን ይጀምራል ከዛ በኋላ ምን ይሆናል ቫይረስ እየተመረተ ሲሄድ ፕሮቲን ኮቱ ሲመረት ከሁለቱ መንገድ በአንዱ ይለቀቃል ላይዞጀኒክ ሲሆን ወይ በላይቲክ
ወይንም ደግሞ በክሮኒክ ሪሊዝ እና ይሄኛው ላይዞጀኒክ ይሄኛው ከለር የሚያሳየው ላይዞጀኒኩን ነው እቺኛው ከለር ክሮኒክ ሪሊዝ ነው እቺኛው ደግሞ ላይቲክ ሳይክል ነው የምታሳየው ስለዚህ የቫይረስ የሚመረትበት ሪፕሮዲዩስ የሚሆንበት መንገድ ነው ሶስቱም መንገድ ያየ ነው ሌላው modes of virus transmission ቫይረስ እንዴት ይተላለፋል as well as having different reproductive strategies inside the host cell different viruses also enter cell in different ways የተለያየ reproductive strategy እንዳለው ቫይረስ የሚመረተው መንገድ የተለያየ እንደሆነ ቫይረስ የሚገባ ወደ ሴል ውስጥ የሚገባበትን መንገድ የተለያየ ነው the bacteriophage injects just its DNA the rest of the virus remains outside the cell bacteriophage ምን እንደሚያደርግ አይተናል ዲኤንኤው ነው የሚያስገባው የሚለቀው ሌላው የቀረው ፓርቱ ውጪ ነው የሚቀረው እዚህ ጋር እንደምናየው እንደዛ አይነት አለ ሌላው many but not all animal viruses manage to get the whole virus inside the cell አብዛኞቹ የእንስሳ ቫይረሶች ሁሉም ሳይሆኑ አብዛኞቹ ምንድነው የሚያደርጉት ሙሉ ቫይረሱን ነው የሚያስገቡት ውጪ ሳይቀር እንደ ባክቴሪዮፌጅ ውጪ ሳይቀር ሙሉ ሰውነታቸውን የቫይረሱ ሰውነት እንዲገባ ነው የሚያደርጉት this is done by tricking the cell into bringing the virus into the cell in the same way as it would with any large protein molecule using the process of endocytosis ይሄ ምንድነው የሚሆነው ሴሉ ያለበት ቦታ ላይ ቫይረሱ ሲመጣ ምንድነው የመሸወድ ስራ ነው የሚሰሩት ምክንያቱም ሴል ውስጥ ሌላ ፓርቲክሎች ሲመጡ ይገባሉ በኢንዶሳይቶሲስ መሰረት ሌሎች ላርጅ ሞለኪውሎች ሲመጡ ፓርቲክሎች ሲመጡ ይገባሉ ያንን በማስመሰል ትሪክ በማድረግ ነው እዚህ ጋር ያለውን የሴሉን ትሪክ በማድረግ በመሸወድ ይገባል ማለት ነው ዲኤንኤውን ብቻ ሳይሆን ወይንም ጄኔቲክ ማቴሪያሉን ብቻ ሳይሆን ሙሉ ቫይረሱ እንዲገባ ይደረጋል ይሄ በአብዛኛው የአኒማል ቫይረሶች የሚሰሩበት መንገድ ነው